تقدم لتا ماتا كبوغتو سيوم وده مجا فريا كلابو سيدرس وده كل اللي تتقطوان بر لاي كلابو برنيا قوموال عالفي لقابع سكات تاس قومنينا لجونن دمي مكرابات كل كل يايين يكرتا مقبات هجنو وستا ترمتا ينقواني لهم عالين نيلج افرنجي تتر لتلقوال متوم عند رباشو سوطا الناس كبانيا عالكناك انا بيجي قرم ممكت بقومتنا بسفات بتعم يبال تهنسو مقرمم كانتو يكانتو كانتو የጃፓን ባቡር እንደመከተል ነው ከመገርመም ይልቅ እምማጸነው ሳይመስሉ አልቀረም ግራቀኝ ገልመጥ ገልመጣልና የዶዘራ ካፋም ያክል መዳፉን ዘረጋልኝ አታምነኝ ማፓቴ ሙት መግባት ፈልጋለሁ አልኩና መዳፉን መጣውት አትሰግጥባክ የሆነ ነገር ዱቀርግ አለና እንሾካሾከ በኪሴ ውስጥ ያለው 50 ሺህ ብር ብቻ ስለሆነ ገንዘብ ልሰጣ አልችልም ግን ምን ለንግስቲቱ ተዝካር ሁለት የመግቢያ ካርታ ልኮልኛል አንዱን ያዘው አልኩና መዳፉ ላይ አስቀመጥኩለት ቦታይት ነው ተዝካሩ በእንግሊዝ ኤምባሲ ይሆናል መልስና ቅልቅሉ ደግሞ በሎንዶን ይሆናል በር ጠባቂው በርካታ ፈገግ አለ በቃ አንድ ዘፋኞችን ካልሳንኩ ይያለ የሚያስቸግር ንፍጣም አለ እሱ ነበር ይላስገባኩኝ ባስቸኳይ ኮሌታውን ጨምደዳሶጣ ቢትርስ ሹራብ ስለለበሰ ኮሌታ የለው ጆሮን ጨምድጃ ሰጥቷል አለኝና ወደ ውስጥ ገባ እንደገባው መድረኩ ላይ የሚዘፍነው ሰውዬ ገጣሚ ደራሲና ተወዛዋዥ በውቀቱ ወደ ክለቡ በመግባት ላይ ይገኛል ብሎ አበሰረ ቤቱን ሞልቶ የሚተራመሰው ህዝብ የሙሴን በትር እንዳየ ባህር ግራና ቀኝ ገለል ገለል ይያል ያሳልፈኛል በያስበይ ነበር ንቅንቅ ያለ የለም ተውዝዋዝ ያሰልጣኝ ከቶም የተማርኩትን ጥበብ ለማሳየት አጋጣሚውን መጣበቅ ጀመርኩ ወንድሙ ጅራ ወደ መድረክ ወጥቶ ፈገግ ብሎ በሚያሳዝን እንጉርጉሮ አንጎራጎረ ቀጥሎ አስቴር ከበደ ያስቴር አወቀን ዘፈን ተጫወተች ተዚያ በኋላ እንዲት ወጣት ዘፋኝ ወጣችና መስፈን ጀመረች ትንሽ ታዜምና ፊቷን ወደ ባንዷ ዙራት ወዛወዛለች እንደ ቬሮኒካ የምሪድ የሚንቀጠቀጥ መቀመጫ አለኝ ብላ አስባ ከሆነ ተሳስታለች ስለራሳችን ያለን ምስል ብዙ ጊዜ ይሾቀ ነው እኔ ራሴ ደረትና ጡንቻ ያበቀልኩ የመሰለኝ ደም በሚያስተፈይና ሲወርጭ ሹራብ የለበስኩ ወጣ ነበር ጓደኞቼ ዳንቴል የለበሰ ፔርሙስ ተመስላል ብለው ሲገስጹኝ ወደ ጃኬት ተመለስኩ እና ዘፋኝቱ ወደ ጊታር መጪው ዞራ ኡልሚት ኡልሚት ያለ ሲደንስ አንዱ ሰካራም ጮክ ብሎ አቦን ለደመኛ ጀርባሽና ትስቂና አሁን የክለቡ የረፍት ሰዓት ነው ሙዚቃ ተጫዋቾች መሳሪያቸውን ተተው ወደ መጋረጃው አፈገፈጉ ዲጄው ዙፋኑን ተረከበ አንዱ መለስተኛ ጃንጥላ የሚያክል ባርኔጣ ያደረገ ሰውዬ መጥቶ በውቄ ናስቲን ጨፍሩ አለኝ አይቅርታ ደክሞኛል አልኩና ፊቴን አዞርኩበት ብዙም ሳልቆይ አንዲት ከበድ ያለች ሴትዮ መጣችና ለጭፈራ ጋበዘችኝ ዲጄውን ተቀስኩት ለስለስ ያለ የሆነ የህይወቴ ህይወት አይነት ዘፈን ይለቅልኛል ብዬ ተበኩ ሴቲቱ ጆቿን ባንገቴ ዙሪያ ጠምጥማ እኔ ደሞ ጆቼን ወገባ ላይ አድርጌ በዘፈኑ ስንስ ለመለም ህዝቡ ከቦ ባድናቆት ሲመለከተን ባይነ ህሊና ይሳልኩት ዲጄው ግን ሆን ብሎ ይሁን ባርቆበት እንጃ መውዜራ ማረኝ የሚል ዘፈን ለቀቀ ገና ገና ያሽዋል ገና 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 ያሽዋል ገና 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 ያሽዋል ገና ድንገት ከመሬት ተነስቶ ማሸት አይከብድም የማንጠረጠርበት ጊዜ ስጡን እንጂ ሴትዮዋ ክፍሉን አንዴ በሩጫ ዞረችው ትንሽ ሳመነታ ከቆየው በኋላ ተከትያት ዱብ ዱብ ማለት ጀመርኩ ለጥቂት ደቂቃ ሚስቱን የሚያባርር ገበሬ መሰልኩ ሴቲቱ ሩጫውን ከጀመረችበት ቦታ ስትደርስ ድንገት እንስራ እንደሚሸከም ሰው ጎንበስ አለች ፍሬን እንደያዘ መኪና ሲዲት ታርጌ ቆምኩ ጎንባሳውን ሳየው ደርባባ ነው ግምጃ የለበሳታሙ ይመስላል ጣራ ጣራውን በማየት ሱሬን እንዳይጠበኝ ጥረት ማድረግ ጀመርኩ አደጋ ከመከተለኝ አደጋ ቢያባረረኝ ይሻላል ብዬ ከፊት ለፊቷ መሮጥ ጀመርኩ እየረገጥከኝ ነው ፍሬን አለኝ ሆነ ጥግ ይዞ የሚቀመቅም ደቃቃ ሰውዬ
የዘፈኑ ባህሪ ነው ጀለስ ቻሎ ደሞ አቀማመጡ ላይብረሪ እንዳለ ሰው ነው አልኩትና ዱብ ዱቡን አጥብቄ ቀጠልኩበት እሱም በብስጭት መጠጣቱን ቀጠለ ዙም አልቆዩ አምስት የሚሆኑ ሰዎች በጭፈራው ተቀላቀሉ ጭራሽ አንዱ እንደ አንጫ ብልቅ አድርጎ ያዘኝ ሱንዳርበኛ እኔ እንደ ሞዜር መተወን ጀመረ አማሬ ማውዚያ አማረኝ አማረኝ አማሬ ታማረከማ አማረኝ ዘፈኑ ሲያከትም ተጨበጨበና ወደ ወንበራችን ተበታተነ በመጨረሻ ወደ ነበርኩበት ተመለስኩና ጠረጴዛዬን ተመልኩዤ ቆምኩ የሆነ መዳፍ ትከሻዬን ቸብ አደረገኝ ዞር ስል ባለባርኔጣው ሰውዬ እኔን ጨፍር ስልህ ደክሞኛል ብለሃል ነበር ብሎ ጀመረ አዎ ከወንድ ጋር መጨፈር የቀን ስራ ነው አባ ዞር ዞር ብለህ አጣማጅን ፈልግ እንጂ ብዬ ገሰስኩት ከጥቂት ጊዜ በኋላ ሴቲቱ ወደ ወንበሯ ተመልሳ የጀመረችውን መጠጥ አጋባችና ሂሳብ ከፍላ ለመውጣት ተሰናዳዩአት። አስተናጋጆችን ወይም ተስተናጋጆችን እያተራመስኩ ተከትያት በር ላይ ልትደርስ ትላስቁሜ ቁጥርሽን ትሰጭኛለሽ? አልኳት። ትንሽ አመነታችና ባሁን ታራሷን ነቀነቀች። እጄን ወደ ኪሴ እንዴ ስልኬስ ሞባይልስ አይፎንስ ያገር ያለ የቤርቤረ ሰሞች ያለ አስተናጋጆች ከበቡኝ በከበባው መሃል አሻገሬ ሳይ ሴቲቱ ዞራ ወደ ውጭ ስትራመድ አየኋት ጮክ ብዬ የፖስታ ሳጥን ቁጥር ይኖርሻል እሺ